ልኝና ልሄድ ወደ ቤት ልግባ ይበቃሻል በይኝ የማለባውን ባ የጨለማው ንጉስ ማነ ስምህ? መተት ባላለው አይነትለው ሌላ ማናለ? ቡዳ ጸጉሯ ላይ ቡዳ አይኗ ላይ መተት በምንድን ነው የገባው? በመነጽር በቂቤ። ምን አድርገህ ተብለን የተላከው? ስማትናገር በስላሴ ስም ከባላ አፋታ ተብለ ነው? አዎ። ትዳር እንዴት ነው? ትበጠብጣለህ? ይፈጃለሁ። ባላን አስቀማለሁ። ምንድነው የምታስቀመው? ታስጨስ? ጫት፣ ሺሻ አስቀማለሁ። እውነቱን ነው? እሺ፣ ታስቀማለህ፣ ታስጨሳለህ። ባለቤቷ ነህ? ትቀማለህ፣ ታጨሳለህ። ስንት ጊዜ ሆነ? ስንት አመት ተጠቀምክ? በግምት ስንት አመት ነው አንተ? 30 ገና ወጣት እኮ ነው። አያጋንንት እንዴት እንደሚጫወትብህ እያስቃመ እያስጨሰ ገንዘብን ያባክናል፣ ህይወትን ያባክናል፣ ትዳርን ያባክናል፣ ሰላም ያሳጣል፣ ከእግዚአብሔር ያጣልሃል፣ በረከት አልባ ነው የሚያደርገው። ትበጣበጣላችሁ አይደል? ብዙ ጊዜ ምንድነው የሚያጋጫችሁ? አዎ፣ መተት ካለ ሰላም የለም። በተለይ የድል መተት፣ የትዳር መተት ካለ እሷ በቀኝ የምትናገረው ለሱ ግራ ነው። ውሃ ሲጭኝ ካላት በርበሬ ሲጭኝ አላት ይመስል ቦግ ብላ በቃ መጣላት ነው። እሱም እንደዚሁ የሆነ ነገር አምጪ ካላት አያስደስተው፣ አያስማማ፣ አያግባባ። እሺ፣ ሌላ ማን ያለው? አይነት ነው የሰላቢ መተትም አለ። እጃቸው ላይ ተቀምጬ አስረጫቸው ገንዘባቸውን ታባክናለ። ማንም ነው የሚበላው የነሱ ገንዘብ? ማንም። ምንድን ነው የሚሰሩት? እሱ ፐርቼዘር ነው፣ ፐርቼዘር። እሷ ካሜራ ማናት። አሁን ግን ልጇ ስለወለደች ስራ ቁማናት። ገንዘብ ታገኛላችሁ ግን የለም አይደል? አዎ፣ እንደዚህ ነው። የሰላቢ መተት ካለ በወር አይደለም 10,000 100,000 ብር ብታገኙ ከችግር አትወጡ፣ ወር አትደርሱ። 400,000 ብር አንተ ብቻ 400,000 ብር አጠፋ። በምን እንዳጠፋ ታውቃለህ? አይታወቅም። የሰላቢ መተት ስለሆነ እሱ ያወጣል። እየተሰለበ የሰለበው ሰው ጋር ስለሚገባ በምን እንኳን እንዳወጣ አያውቅም። እንደዚህ ነው እኮ በረከት አልባ ይሆን ነው። እሺ፣ ሌላስ? አይነ ጥላው ና እስኪ። አይነ ጥላ በስላሴ ስም ምንድን ነው ስራ አንተ? እድሎ መዝጋት ሰው እንዳይሰማት እንዳይረዳት ማድረግ ነው ስራዬ። እሱ ነው። እሺ፣ ቡዳውስ? ስራቸው ሁሉም ነው የሰው ህይወት ማጥፋት። በል እሺ፣ ትሄዳላችሁ፣ ምንም አትሰሩም። እሺ፣ ሁላችሁም ነው የምትሄዱት። ይበቃችኋል፣ እስከ ዛሬ የተጫወታችሁባቸው ይበቃል። በል ጥራ፣ በስላሴ ስም በኃያሉ በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅድስት አርሴማ ስም እስኪ ምኗ ላይ ነው ያለው? ጭንቅላቷ ላይ የጭንቀት መንፈስ አለን። እናስጨንቃታለን፣ ግፉን እናሳስባታለን፣ እንድታብድ ራሷን እንድታጠፋ። የጎደለኝንም ለምንድን ነው እንዲህ በሆነው እግዚአብሔር ሆይ ትላለች። በነገራችን ላይ ግን ባሏን ትረዳታለህ? መንፈስ ነው እንዲህ የሚበጠብጠን ሰላም የሚያሳጣን ብለህ ታስባለህ? ከቅርብ ጊዜ ወዲህ አዎ፣ ይሄ እኮ ነው። ስለ ጠላታችን መረጃ የለንም። ስለ አጋንንት እንዴት እንደሚዋጋን እንዴት እንደሚፈታተነን ምንም እውቀት የለንም። ግን ብዙዎቻችን የተሸወር ነው። እንዴት ስለ አጋንንት ትማራላችሁ? ስለ አጋንንት ማወቅ ጥቅም የለውም እያሉ
አዎ አጋንንቱ እንዲጫወተብን አደረጉን። እስኪ የተለያየ ገርለ ቅዱሳን ተመልከቱ። ሁሌ ነው የምናገረው ያቡነ ተክለ ሃይማኖትን ገርል ተጀምሮ እስኪ አልቅ ብትመለከቱት ጻድቁ እግዚአብሔርን ወደው ፈቅደው ዓለምን ንቀው መንነው ወደ ገዳም ቢገቡ መላ ዘመናቸውን የተዋጉት ከማጋ ነው ካጋንንት ከዲያብሎስ ጋር ነው። ዘንዶ እየመሰለ እየመጣ ሊውጣቸው ሲል በመስቀል ያማተቡ ሲሰነጥቁት መሬት ተከፍታ ሲያስጡት አጋንንቱን ከሀገሩ ከምድር ሁሉ ሲያስጡት መላ ዘመናቸው ያለፈው ካጋንንት ጋር በውጊያ ነው። ዛሬ አቡነ ተክለ ሃይማኖት 6 ክንፍ አላቸው ይላል ሰው። ግን 6 ክንፍ እንዴት አገኙ? 12 የክብር አክሊል 7 የክብር አክሊል አገኙ ይላል። ይሄንን የክብር አክሊል እንዴት አገኙ? ተጋርለው ካጋንንት ተዋክተው ነው። በልጥራ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅድስት አርሴማ ስም ሁላችንም ከአይምሯ ከልቦኗ ከሰውነቷ ለቀን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል፣ አንመለስም። መተትና የሰላቢ መተት በል አንታደስም። ሁላችሁም ነው የምትሄዱት። አንታደስም። የዘጋነውን እድሏን የሷንም የባለቤቷንም በድንግል ማርያም ስም ከፍተን እንሄዳለን። በላም ሰጪው እናውጡ ተልበል በላግራን 1 2 3 4 በለ መጨረሻ ገንዘነት 5 ቅዱስ ሚካኤል ሲኦል ያወርድ ገንዘነት። ያሳዝናል የሰው ልጅ ትንሽ ማወቅን የጠቀመ እግዚአብሔር ይመስገን። 400,000 ብር በስንት ጊዜ ነው ያጠፋው? ይገርማል። ምንም የሰራበት ቁም ነገር የለም። አዎ ተሰልቦ ምን ይሰራበታል? ዛሬ ስንት ነገር የዛሬ 2 አመት የነበረ ብር ዛሬ ስንት ነገር ተሰራበት ነበር። ግን እግዚአብሔር ይመስገን ያው መልሰት አገኘዋለ ከሰራ። አሁንም አጋንንት ተተሸኘ ማለት የመጨረሻ አይደለም። ምን ማድረግ ያስፈልጋል? መጾም፣ መጸለይ፣ መስገድ። ምክንያቱም መተቱን የሚልኩት የሚያድሱት በተለይ ደግሞ የሰላቢ መተት የለመዱ ሰዎች ደግሞ እጃቸው ስለማያርፍ አንተም እንዳቅም ገርተ ተጸልይ። ደህና ነሽ? ደህና። ስምሽ ማን ነው? ክርስትና ስምሽ? ወለተ መስቀል። ከተጋባችሁ ስንት አመታችሁ ነው? 3 አመት። 3 አመት። ትዳር ላይ እንዴት ነው? በጥብጡ በጣም አስቸግረኝ ነበር፣ አይረዳኝም ነበር። መቼም ከተጋባችሁ በኋላ ሰላም ነበራችሁ? ከጊዜ በኋላ ነው አይደል የመጣው? አዎ ከጊዜ በኋላ ነው። ከጊዜ በኋላ መጨቃጨቅና ለመግባባት ተፈጠረ። ነፍሰ ጥሩ ሆኜ ነው ባህሪው እየተቀየረብኝ የመጣውና ስላረገዝኩ ይመስለኝ ነበረ በወቅቱ ማለት ነው። ደስ ይላል እንጂ ማርገዝ ያጨቃጭቃል እንዴ? አዎ ልጅ ሲመጣ እኮ የበለጠ ደስ ይላል። ያው ጸጋችን አልጫችን። ከዛ ያው እርጉዞኝ የራሱ አያዝነብኝም ነበር፣ ይመታኝ ነበር። በቃ እኔ የመጨረሻ ደረጃ ደርሼ ነበር፣ ግን መብርሃን ስላገናኘችን አትለያዩ ስላለችን ነው እንደዚህ የተፈወስ ነው እንጂ በጣም አስቸጋሪ ሁኔታ ውስጥ ነበር። እሱም ወዶ አይደለም ያው ታውቂያለሽ። ግን ያው 400,000 ብር አጥፍቷል፣ ይቅማል፣ ያጨሳል፣ ገና ለግላጋ ወጣት ነው። ይሄ ሁሉ የሆነው በአጋንንት እጅ ወዶ አይደለም። እግዚአብሔር ይመስገን። የበለጠ ይሄ ግንዛቤ ደግሞ ባይኖረው ትዳራችሁም ህይወታችሁም ባክኖሮና የሚቀረው። በርትታችሁ ጸልዩ። እሺ። አዎ አንተ ደግሞ በስላሴ ስም ከዛሬ ጀምሮ እጅ እሷ ላይ እንዳታነሳ። ሴት ትመታለች እንዴ? አይመታም። ሚስት ማለት እግዚአብሔር በሰማይ ያስጠበቀው አደራው ናት፣ የእመቤታችን አደራ ነው። ስለዚህ ሚስት መንከባከብ እንጂ መምታት አይገባም። ዞሮ ዞሮ አንተም ላይ ያለው ነው። እሷን እንደዛ ሲጠላት አሁን ከተወለደ በኋላ ደስ አላለህ? እግዚአብሔር ይመስገን። አይዟችሁ፣ እሺ፣ በርቱ። መብራን ከእናንተ ጋር ትሁን። በርትታችሁ ጸልዩ።